የመጀመሪያ ደረጃ የጤና ክብካቤ አህድ ክሊኒካል መመሪያ ወይም ኢፒኤችሲጂ በየደረጃው ባሉ ጤና ባለሙያዎች ላይ ትኩረት አድርጎ የተዘጋጀ ነው። መመሪያው የጤና ባለሙያዎች በየራሳቸው መንገድ እና አማራጮች ታካሚውን የሚያገለግሉበትን መንገድ የሚያስቀርና በአንድ በሽታ ላይ ሁሉም ባለሙያዎች ተመሳሳይ የህመም ስሜቶችን፣ የመድኃኒት ማዘዣዎችንና ክትትሎችን እንዲያደርጉ የሚያስገድድ ነው። ኢቲቪ ያነጋገራቸው በቦሌ ክፍለ ከተማ የ1720 ጤና ጣቢያ የህክምና ባለሙያዎች እንደሚሉት ከሆነ የተቋማቱንና የባለሙያውን አቅም እኩል ደረጃ ማድረስና ጥራቱን የጠበቀ ህክምና መስጠት የመመሪያው ግብ ከሆነ ባለሙያው ላይ የተለየ ትኩረት ያስፈልጋል። ጤና ጣቢያ ላይ የሚጠቀመው ዝቅተኛ መክፈል የማይችለው የህብረተሰብ ክፍል ነው። ስለዚህ እዛ ላይ መንግስት ልዩ ትኩረት ማድረግ አለበት ማለት ነው። የላይኛው አካል ልክ መመሪያዎቹን ሲያወር ታች ላይ ተግባር ላይ በህክምና መሳሪያዎች ሊሆን ይችላል፣ የሰለጠነ ብቁ የሰው ባለሙያ ሊሆን ይችላል። ስለዚህ እዛ ላይ ተግባራውን እጅና ጓንት ሆኖ ይሄድ ዘንድ ባለሙያው ክህሎት ያስፈልጋሉ። የጤና ጣቢያው የተመላላሽ ህክምና ቡድን መሪ ጤና መኮንን መታሰቢያ ለማ በበኩላቸው መመሪያው ህክምና አሰጣጣችን ላይ ለውጥ እያመጣ ነው ይላሉ። እዚህ ያከምናቸውን ታካሚዎቻችንን ቤታቸው ድረስ ሄደን ህክምና ተጨማሪ ህክምና ለመስጠት አገልግሎናል። እኛ ለጤና ተቋም አለ። ስለዚህ እዚህም እዛም በቀጠናቸው አማካኝነት መጥተው ሲታከሙ የሚያያቸውም ሐኪም አንድ አይነት ይሆናል፣ ችግራቸውን የሚያውቅ ይሆናል። ስለዚህ የተሻለ ያክማቸዋል ብለን እናስባለን። የተለዩ 98 የአዋቂና 37 የህፃናት በሽታዎች የሚያሳዩት የህመም ምልክትን፣ አስፈላጊው የጤና አገልግሎትና ክትትልን በተመለከተ ሁሉም ባለሙያ በኩል መጠን አውቆ እንዲተገብራቸው በመመሪያው ተቀምጧል። መመሪያውን በባለሙያው ዘንድ ለማስረጽ እየተሰራ ቢሆንም ከባለሙያው ጋር የተያዙ ውስንነቶች እንዳሉም ተገልጿል። ከውስንነት አንጻር በጣም ፈጥነው መመሪያዎቹን የሚተገብሩ ባለሙያዎች አሉ፣ በብዛት ማለት ይቻላል። ከዛ ውጪ ደግሞ በተወሰነ ደረጃ ትንሽ ጊዜ ወስደው ለሚንቀሳቀሱ ባለሙያዎች አሉ ማለት። ስለዚህ ውስንነቱ ምናልባት ባለሙያዎች ሁሉም ኢኳሊ በተመሳሳይ ደረጃ ያለውን ነገር አንደርስታንድ ያደርጋሉ የሚል ነገር እንትን የለኝም። የአዲስ አበባ ጤና ቢሮ ምክትል ኃላፊ ዶክተር ሙልጌታ እንዳለ እንደገለጹልን ከሆነ ደግሞ መመሪያው ጤና ተቋማት ከአቅም በታች እንዳይሰሩና በታካሚው ላይ ጉዳትና እንግልት እንዳያስከትሉ የሚቆጣጠር ጭምር ነው። ብዙ ጤና ጣቢያዎች አካባቢ ላይ የሚሰጠው አገልግሎት ከሐኪም ሐኪም ከነርስ ነርስ በተለያየ እንትኑ ጤና ጣቢያም ስንሄድ አንድ ክፍልም እየሰሩ የተለያየ አይነት የሕክምና አሰጣጥ ነው ያለ። ስለዚህ ፕራይመሪ ሄልዝ ኬር ጋይድላይን ብለን ያዘጋጀ ነው። ይህንን ማስተካከል ነው አንደኛ አላማው ማለት ነው። ተግባራዊ ከሆነ አንድ ዓመትን ያስቆጠረው መመሪያ ምን ያክል ውጤታማ እንደሆነ የሚገመግም መድረክም ተካሂዷል።